መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረ መጽሐፍም እንደሚል በሶስተኛው ቀን ተነሳ አንደኛ ቆርንጦስ 15 ከቁጥር 34 ክርስቶስ ተንሳ ሙታን በአብይ ኃይለ ሥልጣን አሰሮለ ሰይጣን አጋዝ አዳም ሰላም ዜሰ ኮነ ፍስሐወ ሰላም የሉሉ እግዚአብሔር ቤተሰቦች እንደምና ደራችሁ እንደምን አሜን የአባቶቻችን አምላክ ሉሉ እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን ኃይለ ማርያም ዘውዱ ከሁሉ ከበረ ለካስ በቅቶ ኑሯል ይኸው ተሰወረ በበሩ ሜዳ ላይ ያስተምር የነበር ወንጌልን በፓትሮል ይተረጉም ጀመር ይላል እንዲሁም ተጨማሪ ግጥም እንዲህ ይላል መምህር ኃይለ ማርያም ምን ወንጀል ፈጽሟል በወንጌል መሳሪያ ድንቁርና ገሏል። ኃይለ ማርያም ዘውዱ ከሁሉ ከበረ ለካስ በቅቶ ኑሯል ይኸው ተሰወረ በወሩ ሜዳ ላይ ያስተምር የነበር ወንጌልን በባትሮን ይተረጉም ጀመር መምህር ኃይለማርያም ጴጥሮስን መሰለ ጳውሎስን ሲላስን እየተከተለ የሐዋርያ ስራ ሲተረጉሙ አለ መምህር ኃይለማርያም የቅዱሳን ሐዋርያት ታምላክ አይለይወት ይላል ሚስጠረ ስላሴ ማናየ ናቸው ታላቁ መምህር እንዲህ ብለው የገጠሙላቸው ትናንት ስለታፈኑት መምህራችን ዛሬ ሰፋ ላይ ስለሳቸው ነው የምንናገረው መጀመሪያ የኔታ ገብረ መድህን ምን ብለው ጻፉ ሚለው ልጀምር መምህሬን ማናፈናቸው የቀለም እትብቱ ሳይቆረጥባቸው የሚወልዱ መምህሬን ያሰራቸው ማን ነው እናት ልጅ ብትወልድ ተቆርጦ ተቆርጦላት ነው መምህራን ግን የሚወልዱት እትብቱ በማይቆረጥ ረቂቅ የቀለም ልደት ነው ልደተሊቅ የአብና የወልድ አምሳል ነው ከመሊቅ ሊቅ እየተባለ ከሊቅ እንደተገኘ ሊቅ እንዲል በትርጓሜው የቀለም ምትብቱ ያልተቋረጠባቸው መምህሬ ለቤተክርስቲያን ክርስቲያን መቆም እስከምን ድረስ እንደሆነ እስካሁን ካስተማሩኝ ይልቅ አሁን ያስተማሩኝ በለጠ እንግዲህ የሳቸውን ነው በተለይ አሁን በመታሰራቸው በርካታ የቤተ ክርስቲያን ሊቃውንት እየተቆጩ ነው ስለኛ መታመም የሚችል እንዲህ ሊቅ ካህናት ይገባናል እንዲል እንግዲህ በተለይ ስለሳቸው በደንብ አመሳጥሮ እጃቸው በሰንሰለት እግራቸው በግንድ ብረት ታስረው ታፍነው በጨለማ ግዞት ታስረው የመስቀል መምህሬ ናቸው አቤቱ በግብሩም በነገሩም የሚያስተምር እትብቱ ያልተቆረጠ ህያው አባት ስለሰጠኸኝ እግዚአብሔርን አመሰግናሃለሁ መምሬን አፍኖ መዳረሻው በማይታወቅ ያሰራቸው ግማን ነው አንደኛ ጥርጣሬ በቀኖና ቤተ ክርስቲያን መልስ የሌላቸው የቤታችን መሪዎች ለገዥ ያመለክቱ ይመስለኛል ያንተን ፈቃድ ተቀብለን ያልነህልን ሾም ነበር ነገር ግን በአፍም በመጽሐፍም ረተውናል አፍነ መዳረሻቸው እንዳይታወቅ አድርገህ እሰርልን ያሉት ይመስለኛል በጉባኤው በተደጋጋሚ ያነሱት የነበረው ሚዲያውን ፈርተን ጠቅላዩ ያዘዘንን አንተውም የሚል ነበረ። ምመኑ በትኩረት የሊቁን መምህሬን ቀኖናዊ ትንታኔ ይከታተል እና በተለይ የጋራ ልጅነት ድምፁን ያሰማ ስለነበር ቤተክነቱ የአጀንዳ ማስቀየሻ ገዢው አፍንልኝ እኔም ያልከኝን ሾምልሃለሁ ያለ ይመስለኛል ሁለተኛው ጥርጣሬ ቀኖናው እንኳን ለሹመት ለምመንነት እንደማበቃቸው የተረዱ መለካውያን መምህሩ በቀኖና መጽሐፍት እየሞገቱ ስለሆነ ህገወጥነታቸው እንዳይገለጥ አፍናችሁ እሰሩልን ያሉ ይመስለኛል የሚመኑ ትኩረት ህገወጥ ሹመቱ ከመቃወም ይልቅ መምህሩ ይፈቱ ወደ ማለት ይሄዳሉ እኛም ያልከንን እንሾምልሃለን ያሉ ይመስለኛል ሶስተኛው ጥርጣሬ ገዢ መንግስት በቤተ ክርስቲያን አሹሞ ሊያስገባቸው የፈለጋቸውን መለካውያን ሊቁ መምህሬ በቀኖና ትምህርት እንደማይቻል በማህበራዊ ሚዲያ ስለሞገቱ የበቀል እርምጃ ለመውሰድ አፍነው እንደወሰዷቸው ገምታለሁ የፈለጉትን ለማሾም ዋነኛ ጠላት የሆኑት ሀገር ያወቃቸው ፀሐይ መምህሬ ቀኖና እየጠቀሱ ስላስተማሩ ከኔ በላይ ቀኖና የለም ያልኋችሁን አድርጉ ለማለት ይመስላል ጥርጣሪ አራት ከላይ የጠቀስኳቸው ሶስቱም አካላት ሁሉ ነገራቸው የፈረሰባቸው እውነተኛ ትምህርት የሚያስተምሩ የማይፈሩ የማያፍሩ ማን እንሰር እንሰርና አጀንዳ እናስቀይር ያሉ ይመስለኛል በዚያም በዚህም ብሎ መለካውያን መሾም በቀኖና ሞጋች የሆኑ መምህራንን አፈ ማዘጋት ምመኑን አንገት ማስደፋት ቤተክርስቲያንን ማዳከም ኦርቶዶክስንና ሀገር ማፍረስ ነው አምስተኛው ጥርጣሬ በቤተ ክርስቲያን አባቶች ሁለገብ የለቀማ ጥቃት ለመፈጸም እንደ ሙቅ መለኪያ ሙቀት መለኪያ አድርገዋቸዋል ወደፊት በኦርቶዶክሳውያን ላይ ለታቀደው የማዳግም የማዳከም ስልትም ቅድሚ አስተማሪውን ቀጥሎ መንጋውን እንመትናለን ብለው የተነሱ ይመስለኛል ለመሆኑ መምህሬን ማናፍሰራቸው ይላሉ በጣም ሊቁ አራት አይናው እንግዲህ አባ ገብረ ናቸው የኔታ ገብረ መድን ነው ያሉትኝ በርካታ ሊቃውንት በሳቸው መታሰር ሀሳባቸውን እየሰነዘሩ ነው እንደተባለው መንግስት ሀሳቡ ለማስቀየስ ማስቀየስ ይመስላል መምህር ኃይለማርያም ዘውዱ በታላቁ ቦሩ ሜዳ ጉባኤ ቤት የሀዲስ ኪዳን ትርጓሚ መምህርና የአንቀጸ ብርሃን አንድምታ ትርጓሚ መጽሐፍ ደራሲ በመንግስት የጸጥታ ኃይሎች እንግዲህ ትናንት ነው ከባህር ዳር ከተማ ታፍን የተወሰዱትኝ በነገራችን ላይ ዩኒቨርሲቲ መምህር ናቸው መምህሩን ላፈና ያበቃቸው በግንቦት እርከበ ካህና ሲመጥበጵስና በተመለከተ ቅዱስ ኖዶስ ህገወጥ ህገ ቤተ እንዲያስጠብቅ ምመናንም የተሰጣቸውን ድርሻ እንዲወጡ እድል እንዲሰጣቸው በማህበራዊ ሚዲያ በተከታታይ ልጅነት ሲጠይቁ ስለነበር ነው ሊቁ የቤተ ክርስቲያን ወቅታዊ ሁኔታ በተመለከተ የሚያጋሯቸው አስተያየቶች በተለይ ጠቅላይ ሚኒስተሩ ጽፈት የኦሮሚያ ክልል መንግስትን አላስደሰቱትም ነበረ መምህር ኃይለማርያም ካፈና ወጥተው ወደ መንፈሳዊ አገልግሎታቸው የመለሱ ዘንድ የመለከታቸው የቤተክርስቲያን አመራሮች አስፈላጊውን ድጋፍ ያደርጉላቸው ዘንድ እንጠይቃለን ብለው የተናገሩ ወንድሞች አሉ ሊቃውንቱ ምን አሉ ነው የመራህ ዲያቆን ዮርዳኖስ አበበለነሳ ህግ በሀገር ከጠፋች ብዙ ዘመናት አልፏል የአሁኑ ግን በዛ በእርግጥ ቤተክርስቲያንን ከመጠኑ በላይ እንዲዳፈሯት ሁላችንም ፈቅደን ተኝተናል ለዚያ ነው የጉባኤ መምህር እስከ ማፈን የተደረሰው የጉባኤ መምህራን እናቶች ናቸው እግዚአብሔር በታች ሁሉም ሰባኪው ካህኑም ጳጳሱም የሚገኙ ከነዚህ መምህራን ነው እነሱን ሲነኩ ቀጥሎ ለሚመጣው ነገር ወይም ጸራዊ ፍንጭ እየሰጠ ነው ይህን ታኃይለ ማርያም ዘቦሩ ማንነታቸውን የምንመሰክርኛ አይደለንም ስራቸው ይመሰክርላቸዋል ድርጊቱ ወይም መታፈናቸው ከሳቸው ይልቅ የሚጎዳው ቤተ ክርስቲያን እንደሆነ እንረዳለን የመምህራን አምላክ ይፍረድ ብለዋል እሳቸው ዲያቆን ብርሃኑ አድማሱ ስለ ጽድቅ የሚሰደዱ ብፅዋን ናቸው ራስህን በእውነት አስጊጥ በሁሉም ጉዳይ እውነትን ብቻ ለመናገር ሞክር የሚጠይቅ ማንም ይሁን ማን ለሐሰት ድጋፍ አትስጥ አንተው እውነቱን በመናገር የሚናደድብ ሰው ቢኖር እንዳትዝል ይልቁንም ስለ ጽድቅ የሚሰደዱ ብፅዋን ናቸው መንግሥተ ሰማያት የእነርሱናትና በማቴዎስ አምስት አስር በሚለው የጌታ ቃል ራስህን አጽናና ቅዱስ ገናዲዎስ ጥንጥንያ መምህር ኃይለማርያም የታፈኑት እውነት በመናገራቸው ነው መምህር ኃይለማርያም የታፈኑት ክነት መነገጃ ለሚያደርጉ አይሰጥም በማለታቸው ነው መምህር ኃይለማርያም የታፈኑት ቤተ ክርስቲያንን ቤተ ክርስቲያን ከሚያሰኟት ዋናው ስርዓተ ክነት በቀኖና ቤተ ክርስቲያን ይፈጸም በማለታቸው ነው መምህር ኃይለማርያም የታፈኑት በመምህር አምላክ ሲመተ ኤጲስቆጶስ ይዘግይ በማለታቸው ነው ስለዚህ ያሳፈኗቸው አሁኑኑ ጵጵስናን በጫና ማሰጠት የሚፈልግ እውነት ስለስትን ነገር ተገሚደ ክህነት ነው እና ለጥቅም መነገጃ ማድረግ የሚፈልጉና ይህም እንዲፈጸም የጥቅም ትስስር ባላቸው አካላት መሆኑን ለመረዳት አያስቸግርም እንኳን በዚህ ዘመን እና በእኛ ሀገር ይቅርና በየትኛውም ዘመንና ሁኔታ የተፈጸመ ድብቅ ምክርና ተንኮል ሁሉ መገለጹ አይቀርም የማይገለጽ የተከደነ የማይታወቅ የተሰወረ የለም ተብሏልና ስለዚህ መምህሩን ፍቷቸው እውነትም አጥብቃችሁ አታሳድዷት ሐሰትንና ተንኮልንም አታክብሯት በኋላ ለፍርድ አሳልፈው ይሰጧችኋልና ብለዋል ዲያቆን ብርሃኑ አድማሱ ደነግርኳችሁ በርካታ ሊቃውንተ እንግዲህ ፈታሄ ንጉሴ ደግሞ ምናሉ እንዴት አደሩ የኔታ ብለው እች ቀን ለእርሶ እጅግ ውድ ቀናት ለአገልግሎት የሚፋጠኑባት ሰንበት የጉባኤ የሥልጠና ሰዓቱ ደርሶ አይደለም ለመሆኑ እንዴት አደሩ ይሆን መምህሩ ከአትሮኖሱ ተለይቶ እጁ በካቴና እግሩ ከብረት ጋር ሲያድር የሚደክሙለት ቅዱስ ቤተ ክርስቲያን ሀገረ ስብከቶችና ተስፋ የምናደርጋቸው አባቶችና መምህራን ምንም እንዳልተፈጠረ ዝም ብለው አደሩ ጉዳያቸው አይደለም እንደ ማለት ይሆን ወይስ ፈርተው የኔታ ለመሆኑ የቱ ነው እንዴት ሳድረው ይሆን አንድ ሰው ከሰፈር ሲጠፋ ጎረቤት እስከ የመንግስት አካል ብሎን በየቤተ ክርስቲያን መድረክ ጠፋብኝ አፋሉኪ ብሎ ይጨኋሉ። ሁሉም ይራሯጣሉ ነገር ግን አንድ የቤተ መምህርና ጉባኤ በህይወት ይኑር አይኑር የት እንደደረሰ እንኳ ለማወቅ ዝም ሲባል የደረሰንበት የሐሳብ ልዕልና ይደንቀኛል በተለይ መዋቅሩ ላይ ያሉ አባቶች ይዝምታ ወደ አንድ ሌላ ሐሳብ ያመራልና ባካችሁ መፍትሄ ብለዋል መምር ፈታ ንጉሴ ናቸው እንግዲህ በርካታ ሰዎች ሐሳብ እየሰጡ ነው እሳቸው እንዲህ ብለው ነበረ ባለፈው እግዚአብሔር የሚያውቃቸው መለካውያን የማውቋቸው ልፈአላፍ ኦርቶዶክሳውያን ስለ ቤተ ክርስቲያን መከራውን በደስታ ለመቀበል የጽዋውን መሙላት እየጠበቁ ነው ብለው ነበር እሳቸው እንዳሉትም የመጀመሪያውን ገፈት እሳቸው ቀመሱት እውነታ ነው በእውነት ይህ ዘረኛ ኦርቶዶክስ ጠል መንግስት ተብይ ታላቁ የቤተክርስቲያን ክርስቲያን ጠበቃ መምህር ሀይለማርያም ዘውዱን ነው አፍኖ ነው ማሰር አይደለም ማፈንና ማሰር ይለያያል ማሰር ሰውን በህጋዊ መልክ ወስዶ ከሚታወቅ ቦታ ማሰር ነው ሳቸው አልታሰሩም ታፍነው ነው የጠፉት በሌሊት ታፍነው የት እንደደረሱ አይታወቁም እውነታ ይሄ ነው እሳቸውን እንደምን እንደነገርኳችሁ ታላቅ ቤተክርስቲያናችን ሊቅ ናቸው በብዙ ነገር ተጠያቂ ናቸው የዩኒቨርሲቲ ሌክቸርም ናቸው እውነታ ያለው እዚህ ጋር ነው እንግዲህ ስሩ ከጋዜጠኞች ወደ ቤተክርስቲያን መምህራን ዙሩ አላሁን ባለፈው ነግሪያችኋለሁ ጋዜጠኞ ታዋቂ ሰዎች ነበር አሁን ወደ በነልጅ ቢኒ አድርጎ ወደ ታላላቂ ቤተክርስቲያን ሊቃውት ዙሩ አለኝ መምህራዊ ለማዳም ዘውዱን ትናንት ነው አስር የወሰዷቸው ቤተ ክርስቲያን ትምህርት ዶግማና ቀኑና እንግዲህ እያስተማሩ ኦርቶዶክሳዊ አበርክቶ እየሰጡ ያሉ መምህር ማሰር ቤተ በቀጥታ መድፈር ነው ይህ ምንም ወደኋላም ወደኋላ መልስ ነገር የለውም መላክም እንዲህ ብለዋል ዝም ያልነው እኮ የቤተ ጉዳይ የማይገደን ሁኖ አይደለም ዝም ያልነው የሚሰማ መናገር ከንፋስ ጋር የመነጋገር ያህል ቢሆንብን ነው እንጂ የማይጮሆ ህመሙ ባይበረታበት አይደለም ለሐኪም እንጂ ለከፈን ሻጭ ህመም መንገር ቢሆንብን ነው እንጂ የሹመትን አፍቆት ላጸናባቸው ምንደኞችም በሐዋርያት እግር ተክተን እንደማንቀበላቸው ያልተናገር ነው ብፁዋን አባቶቻችን እንዲላለ ሌባ ወንበዴ አሳልፈው ይሰጡናል ብለን ስለማንጠረጥራቸው ነው የዝምታችንን ምክንያት ይህ ስለሆነ ነው እንጂ የሁላችንም ሐሳብ እንደ መምህር ኃይለ ማርያም ነው ቤተ ክርስቲያን የሐዋርያት ጉባኤ ናት እነርሱን የመሰለው ሁሉ ይሾማል አሁንም ፍቷቸው ብለዋል እሳቸው በትረማርያም መምህር በትረማርያም አበባውም እንዲ ተርጓሜ መምህር ናቸው እንዲህ ብለዋል እውቀት ሐሳብ በአሁኑ ዘመን አገልግሎት እንዳይሰጡ የታፈኑበት ወቅት ነው እውነት እውቀት ሐሳብ እንዲያሸንፉ አይፈለግም አሁን አሸናፊው ጉልበት ነው ጉልበተኞች በውሸትና በድንቁርና ስለሚኖሩ እውነተኞችና አዋቂዎችን ይፈሯቸዋል ለዚህም መምህራንን ሳይቀር እስከ ማፈን ተደርሷል ውሸት ለምንም ያህል ጊዜ አለኋለሁ ብትልም የሁል ጊዜ ማሸናፊዋ ግን እውነት ስለሆነች ጉልበተኞች ወይ ልብ ግዙና መምህራችንን ማሳደድን አቁሙ ባታደርጉ ግን ሰይፉን ብትመረኮዙ በዋናነት የምትጎዱት እናንተው ናችሁ ብለዋል መምህር በትረ ማርያም ጌስነት አይተነውም ወንበር ተክለው ብዙዎችን በቀለም ወልደዋል የዩኒቨርሲቲ ሌክቸረር ሁነውም ትውልድ እየቀረጹ ይገኛሉ ተዛዙረው እየሰበኩ ሐዋርያነታቸውን አስመስክረዋል በማህበረ ቴሌቪዥን የሚያስተምሩት ተከታታይ የወንጌል ትርጓሜ ዳሰሳ ለብዙዎች መድኛ ሁኗል እንደ መገስጽነታቸው ቀኖና ቤተ ክርስቲያን ለምን ተጣሰ ብለውም ይጠይቃሉ እና ታዲያ ለስራት ሚዳርጋቸው ወንጀል ለመሆኑ ከምን ተገኘ ብለው ይጠይቃሉ እንደነገርኳችሁ በርካታ ዲቃውንት እንግዲህ ጽፈዋልኝ የቤተ ክርስቲያን የወቅቱ መነጋገሪያ ሆነዋል እንደተባለው መንግስት ይህን ሐሳቡን በዚህ ለማስቀየርም ይመስላል ሊቃውንት ሲታፈሩ በዘመን ኢህደግ ይህ አዲስ አይደለም በዘመን ኢህደግ ያው ነው ብልጽግና መዛው ከኢህደግ ስር ያልወጣ ስለሆነ ካሁን በፊት እጅግ ምንወዳቸውን ሁሉ ጊዜ ከልባችን ማይጠፋወትን ሊቁን እንደ ስራቸው አግማሴን አተናቸዋል እንደሚታወቀው ከዛሬ ስንት ዓመት በፊት ነው ዓመታት በፊት ተወስደዋል በነገራችን ላይ ከ25 ዓመታት በፊት ነው ከ2000 በላይ አማራዎችንና እሳቸውን ጎንደር አካባቢ አስረው ወደ ትግራይ ክልል ዘዋቸው የሄዱት ይነመለስ በመለስ ዜናዊ ጊዜ እዛ ወሰዷቸው በትግራይ ክልል ባለ ጨለማ ሰር ቤት ውስጥ ታስረው እንደነበር አንድ የደብዳቤ ለቤተሰቦቻቸው ጽፈው ነበረ እሳቸው ሊቁ እንደ ስራቸው አግማሲ ሁልጊዜ በወርሃዊ የቅዱስ ገብርኤል በዓል ማሀሌት ላይ ይገኛሉ በጣም ሊቅ ናቸው በተለይ ብፁ አባታችን መምህር ተሾመ የመነኮሳት ጉባኤ ምስክር መምህር እሳቸው መስክረውላቸው አለኝ ስለ እሳቸው በጣም በጣም እንዲህ ይላሉ ስለ ወደር የለውም የእንደ ትህትና ልዩ ነው እጁ ለስላሳ ነው መጥ እፈልገወታለሁ በጥብቅ እንዳለኝ በደንብ ሳንገናኝ መታሰሩን ሰማሁ ይላሉ መምህር ተሾመ የመነኮሳት ጉባኤ ምስክር መምህር ናቸው በጎንደር ብፁ አባታችንም መስክረውላቸዋል በጣም በርካታ ሰው ነው ስለሳቸው መርጌታ ፈወርቅ ዮሐንስ የመሀሌት ጓደኛቸው እንዲላሉ እንደ ስራቸው ይቀረሸ ማይባል ፈጣሪ ሁሉን አስማምቶ የሰጠው ባለሙያ ነው ድጓ በጉንጩ ነበር የምንለው ስሙነን ይላሉ ሌላው ደግሞ እኔ በወቅቱ ተማሪ ነበር ሊቀሊቃውንት መንክር መኮንን እንደ ስራቸውን ይወዱት ነበረ እንደ ስራቸው ከመጣ ዝማሚውን ለሱ ሰጡት ይሉ ነበር መቆሚያ ይዞ ሲዘም ፈገግታው ትዝ ይለኛል ምን ልበል መሐሌት ላይ እንደ ስራቸው ከመጣ እኮ ፋሲካም አይደል እንዴ ይላሉ ሊቀሪቃውን ትዝረ ሀዲስ አራቱ የተርጓሚ መጽሐፍ ምስክር መምህር ናቸው በረ መንግስት መድኃን ያለቤተር አስተዳዳሪ እሳቸው ህፃን እያሉ ነው የሚያውቁትና እንደስራ ሊቁ እንደ ስራቸው አግማሴ ከመጡ ለእሳቸው ነው የሚለቀቀው መሐሌቱ ሊቁ መምህር እንደ ስራቸው ካላቸው የቤተክርስቲያን እውቀት አንጻር መተኪያ የሌላቸውና በተለይ በዜማ ና በተክል አቋቋም ካላቸው ከፍተኛ እውቀት የተነሳ እንደሌሎች እንቁ የቤተክርስቲያን ሊቃውንት የራሳቸው ዜማ የራሳቸው ዜማ የደረሱ ነው የሚገርሙ ሲሆን በደብረታ ቦር ኢየሱስ ቤተክርስቲያን በአቋቋም ጉባኤ ቤቱ የሊቁ እንደ ስራቸው ዜማ እየተባለ አሁንም እየተሰጠ መሆኑ ትልቅ ምስክርነት ነው ነው ብፁ አቡነ ኤልሳ ነብሳቸው በሰላም ተረፍ ወይም በረከታቸው ትድረሰን ሰሜን ጎንደር ሀገረ ሱ ከሊቁ በነበሩበት ወት የሰጡ ምስክርነት ነው ሊቁ እንደ ስራቸው መቋሚያ ይዘው ቃል እግዚአብሔር ሲጮሁ ስጋን የለበሱ መላአክ ይመስላሉ ንቦችን ሳይቀር በዜማቸው ይመስጣሉ ዛሬም ድረስ የታሪካቸው ሲነገር ይኖራል እኒህ ሊቅ ለቤተ ክርስቲያናችን በዚህ ዘመን የተሰጡ ቅዱስ ያሬድና ያለቃ ተክል ምትክ ነበሩ ብለው ነበር ብፁ አቡነ ኤልሳ ብዙ ብዙ ነገር ተብሎላቸዋል እሳቸው ብቻ የሚያውቁት ዜማ ነበር አቋቋም ነበር እሳቸው ሌላ ሰው ማቀው ማለት ነው እሱም ሁሉ ይዘው ነው የጠፉት እና ተሰውረው ከ ዓመታት በፊት ታፍነውነው የተወሰዱት አሁን ይሙቱም ሚዳኑ ለቤተሰብ እንኳ አልተነገረም ምንም አድርገው አደለም ኦርቶዶክሳዊ በመሆናቸው በጣም በስሎ በስሎ ከተገኘ ኦርቶዶክሳዊ ታፍኖ ይወሰዳል ና እዛን ኔ የጀመረው የሚለውን ነገር ልንገራችሁ እየ ነው ቀሪዎችን መረጃዎች በጭር ባጭር ልጨርስ ሌላው መረጃ ምንድን ነው አንድ ትል ጨምራችሁ ነበረ መምህር በተረ ማርያም እነን ስለዚህ ምርጫ ጉዳይ እሱን ልለፈው ነገ ይዞ ቀርባለው አሳዛኝ መረጃ አለና 99 ካህናት ሲገደሉ 182 አብያተ ክርስቲያናት መውደማቸውን ሰምተናል እጅግ ልብ ይሰብራል ምን ብለን እንደምናገር ዘጠና 99 ካህናት ነው የተገደሉት 182 ብያተ የወደሙት በሀገረ ስፍከቱ በሚገኙ ቆቦ ከተማ ራያ ቆቦ ወረዳና ግንዳን ወረዳን ጨምሮ በአጠቃላይ በዞኑ ባሉ ወረዳዎች ጦርነቱ 99 ካህናት የሞቱ ሲሆን 51 ደግሞ ለአካል ጉዳት ተዳርገዋል እንግዲህ በአንድ ዞን ነው መልኮት 182 አብያተ ክርስቲያና ሙሉ ለሙሉ ወድመዋል ይሄን ነው ማን ሰማውኛ እስታሁን ያልሰማን 99 ካህናት ሙተዋል አንድ ዞን ተገለዋል በባለፈው ጦርነት 182 አብያተ ክርስቲያናት ወድመዋል ይሄን ስንሰማ አቡነ ኤርሚያስ ናቸው ይህን ሪፖርት ያቀረቡት ትናንት ሪፖርት አቅርበው ነበር እዛ አካባቢ ስላለው ነገር እኔ የገረመኝ የቤተ ክርስቲያኑ ኦችሲ ቲቪ ማን ነው እያስተዳደረው ያለው ነው አሁን ሙሉ ለሙሉ እነሽ መልስ ይመስለኛል አሁን እያስተዳደሩት ያሉት አሁን እውነታውን ነው የምንናገረው አሁን ስለ ሊቁ ሲታሰሩም ትንፍሳል አሉም? ሰምታችኋል የአረጋ ረበጋ ስንት ወዳ ሲናገሩ መልስ ተራሮጦ ሲጸፍ ነበር እንዲህ ሊቃውን ሲታሰሩ ግን አይናገርም ያ ብቻ አይደለም ነ ብፁ አሁነ ኤርምያስ የተናገሩትን የዚህን ያህል ካህናት መሞት ና ቤተክርስቲያን አልዘገቡት ምን እንደዘገቡት ታውቃላችሁ ሲቲቪ እንዲህ አለ በሰሜን ወሉ ሀገረሰብ ከስር በጦርነቱ ጊዜ ለወደሙ አብያተ ክርስቲያናት ና የአብነት ትምህርት ቤቶች መልሶ ግንባታ ኢትዮጵያውያን ድርሻቸው እንዲወጡ ጥሪ ቀረበ ከዛ ይላል መግለጫውን ልጨርስላችሁ እየጨረሱ ስለሆነ በሀገራችን ባሉ ሶስት ዓመታት በነበረው ጦርነ ምክንያት ብዙ አብያተ ክርስቲያናት ና አብነት ትምህርት ቤቶች ወድመዋል በርካታ ካህናትና ምመናን ተሰውተዋል በሺዎች የሚቆጠሩ ህፃናት ወላጅ አልባ ሁነዋል። አሁን የሰው አእምሮ መልሶ መገንባት ያስፈልጋል ሲሉ የሀገረ ስብከቱ ሊቀባጳት ብፅዋ ቡና ኤርሚያስ ከብፅዋን አባቶች ጋር በመሆን የመልሶ ግንባታ ስራ እንዲሰራ ጥሪ አስተላልፈዋል ሀገር ስብከቱ ቀጣይና ዘለቄታ ያለው ቋሚ ስራ ለመስራት እየተንቀሳቀሰ እንደነበር የቅርብ ጊዜ ትውስታ መሆኑን ያወሱት ብፅዋ አባታችን ሀገረ ስብከቱ ለሁሉም ማህጉረ ስብከቶች አዋሳኝ እንደመሆኑ አዋሳኝ ሀጉረ ስብከት ሊቃነ ጳጳሳት ጋር በመመካከል ቤተክርስቲያኒቱ ወደ ቀደመ ክብሯ ለመመለስ እንደሚሰሩ ጠቁመዋል ለጊዜው ባቀዱት እቅድ መሰረት ለማሳካት በሚመጣው ሰኔ 25215 በሚሊ የማዳራሽ በአሰባሰቢያ መርሃ ግብር እንደሚያካሄዱና ኢትዮጵያውያን ሁሉ በዚህ መርሃ ግብር እንዲሳተፉ ጥሪ ቀርበዋል ብሎ ያለፉት መመልከቱ ቁጥሩን እንኳ መጥቀስ አይፈልጉ እሳቸው ግን በቁጥር ተናግረዋል 9 99 ካህናት ተገለዋል በዚ ዞን 182 አብያተ ክርስቲያናት ወድመዋል ይሄን ብሎ ወት ሲ መናገር ከመንግስት ጋር ያጣለው ይመስለዋል ይሄን መናገር ማለት አሁን ሙሉ ለሙሉ የመንግስት ልሳን እየሆነ እየመጣ ነው እውነቱ እንደምናገረው ባለፈው ሳብስክራይብ አድርጉላቸው ደግፏቸው ስንል ነበረ አሁን ደግሞ እንዲህ ማንሻፈፍ ሲጀምሩ ደግሞ ይሄን ሚዲያ ማስተካከል አለበት ነው ካልተስተካከለ ኦርቶዶክሳውያን እንዲህ አይነት ሚዲያ ጋር የምንከታተለው ነገር አይኖርም ወደፊቱ መስተካከል አለበት ወይም ከዛው ሌሎች ሚዲያዎች እና ጠንክር እንወያይ ለነገሩ እኛ በፊት በዚህ መረጃ ስንለቅ 2030 ነበር ሚየው አሁን ባለው ሁኔታ ሁ ሰው እንኳ ሰው የት ገባ ብትሉ እንጂ ነንጃየት እንደገባ ስምናውቆኛል በቴሌግራም ግቡ ስንል ማንገባም ገብተን ንወያ እንነጋገር እየመጣ ያለው ፈተና እዚ የከፋ ነው ቤተክርስቲያን እዚ ከፋ ባለፈው አለ ባለፈው የከፋ ፈተና እየመጣ ነው ፊታቸው ስለዚህ መወያየቱ መመካከሩ ነው የሚጠቅመው ወደ ቴሌግራሙ ግቡ እንነጋገር እንመካከር እንወያይ የሚጠቅመውን ነገር ለቤተክርስቲያን ባለችን አቅም እንስራ ነው እስካለን ድረስ እለለን የለንም እስካለን ይናርግ ነው ስለምትከታተሉ ያመሰግናለሁ ስባት እግዚአብሔር ወላድቱን በደበስቀሉ ክቡር እዚህ ላይ ይቆየን